በኢትዮጵያ የሙዚቃ ታሪክ ያልተለመደና አዲስ መንገድን ይዞ የከተለው ፋና ላምሮት ከጊዜ ወደ ጊዜ እያደገ አሁን ያለበት ከፍታ ላይ ደርሷል። ፋና ላምሮት በሙዚቃ ኢንዱስትሪው ላይ መነቃቃትን የፈጠሩ ድንቅ ባለተሰጥኦዎችን በየምዕራፉ ማፍራቱን ቀጥሏል። በ17ኛው ምዕራፍ የድምጻውያን ውድድር ላለፉት 3 ወራት ካስደናቂ ተወዳዳሪዎቹ ጋር አብሯቸው የቆየው ፋና ላምሮት ዛሬ ፍጻሜውን አግኝቷል። ለፍጻሜው የደረሱት 4ቱ ተፎካካሪዎች አብርሃም ማርልኝ፣ ስራፌል ደረጄ፣ ናሆም ነጋሽና ጴጥሮስ ማስረሻ ዛሬ በሶስት ዙር የመረጧቸውን ሙዚቃዎች ከኮከብ ባንድ ጋር አቀርበዋል። ለምስጋና ጅነሳ ተወዳዳሪዎቹ በሁለተኛው ዙር ተከታዮቹን ሙዚቃዎች አቀርበዋል። ወዳጅነቴን ማየሁ ካንደ ሙለ ሶስቴ ለሆን እንጂ የማልጠቀምርካ በዚህም ከዳኞችና ከደጋፊዎቻቸው ከፍ ያለ አድናቆትና ሙገሳ ተችሯቸዋል። በምዕራፍ 17 የፋና ላምሮት የድምጻውያን የፍጻሜ ውድድር ጴጥሮስ ማስረሻ አንደኛ በመውጣት የ400,000 ብር ተሸላሚ ሆኗል። 96,240 በማምጣት የ17ኛው ምዕራፍን አንደኛ ሆኖ ያጠናቀቀው ጴጥሮስ ማስረሻ ነው። ብርቱ ፉክክርን ባስተናገደው በዛሬው የፍጻሜ ውድድር ናሆም ነጋሽ ሁለተኛ ደረጃን በመያዝ 300,000 ብር ተሸላሚ፣ ስራፌል ደረጄ ሶስተኛ በመሆን የ200,000 ብር እንዲሁም አብርሃም ማርልኝ አራተኛ ደረጃን በመያዝ የ100,000 ብር ሽልማት አግኝተዋል። 94,386 በማምጣት የ17ኛው ምዕራፍ የፋና ላምሮት የድምፃውያን ውድድርን በአራተኛ ደረጃ ያጠናቀቀው አብርሃም ማርልኝ ነው። እንኳን ደስ አለ። ትምህርት ውጤቱ 95,198 ነው ያገኘው። ይህንን ውድድር በሶስተኛ ደረጃነት አጠናቆ በአምስተኛው የአሸናፊዎች አሸናፊ የምናገኘው ተወዳዳሪያችን ሱራፌል ደረጄ እንኳን ደስ ያለ። 96,054 በማምጣት ሁለተኛ የወጣው ናሆም ነጋሽ ነው። አራቱም ተወዳዳሪዎች በቀጣይ ዓመት ለሚደረገው ለአምስተኛው የአሸናፊዎች አሸናፊ ውድድር በቀጥታ ማለፋቸውን ከወዲሁ አረጋግጠዋል። በደማቅ ስነ ስርዓት በተካሄደው በዛሬው የፍጻሜ ውድድር ላይ አንጋፋው ድምፃዊ ጌታቸው አስፋው በእንግድነት ተገኝተዋል።